سلام سلام بيا الله شبتي أكبر سلام تاتشين جساتشو يالن لتاوي أماريني عزينا ساتاتشي ليدرسنال زيقبو تشون دقمود نانتي مرسو جالو تفوني عمرات شون كويو با ولو أرمو ليو زون كميسي سربي تاسرو يميجينيو يا بولوتيكا أسرينيو شلقي تفز أما باتشو يالو يا سباوي مبترقتا آهون من دقات ألمهونو تغلزة يالا هقا قبابو دهولة تامت لميت أبقا جيزي تاسرو يميجينيو تنزي أسرينيو با أسربي توست يمي فز أما باتشون ساقوقا مكواقوام عدتواتشو راساتشون سكا ماتفات يدرسو መሆናቸውን ከአከባቢው ለኦኤምኤን የደረሰው መረጃ ያሳያል ሶፊያ ከድር በጉዳዩ ለተጨማሪ አላት በከሚሴ እስር ቤት ውስጥ 830 እስረኞች የሚገኙ ሲሆን ከነዚህ ውስጥ 322 የሚሆኑት የፖለቲካ እስረኞች መሆናቸውን ከእስር ቤቱ የደረሰን መረጃ ያመለክታል አብዛኛዎቹ እስረኞች በሰሜን ኢትዮጵያ በነበረው ጦርነት ወቅት ገመንግስቱን በኃይል ለማፍረስ ሞክራቸዋል በሚል የሐሰት ወንጀል ታሰሩ መሆናቸውን መረጃው ያስረዳል አርቲስት ሳዳ ወልን ጨምሮ በርካታ የጠበብ ሰዎችና የኦሮሞ ወጣቶች በከሚሴ እስር ቤት ውስጥ ለሁለት አመታት ያለምንም ፍርድ ታስረው እንደሚገኙ የነገሩን ምንጮቻችን እስረኞቹ ለ ከፍተኛ ችግር ተጋልጦ እንደሚገኙ ተቀምዋል ከእስረኞቹ መካከል የሚፈጸምባቸውን የሰባዊ መብት ረገጣዎች መቋቋም አቅቷቸው ተስፋ በመቁረጥ ራሳቸውን ያጠፉ ሰዎች እንዳሉም ለኦኤምኤን የደረሰው መረጃ ያሳያል እስካሁን በዚህ ሁኔታ ራስ ሰዎች ህይወታቸውን አጥቷል የሚሉት ምንጮች ሌሎች ራሳቸውን ለማጥፋት ሞክረው የተረፉ እንዳሉም ገልጸዋል በተጨማሪም በእስር ቤት ውስጥ በቂ ምግብ ውሃ የንጽህና መጠበቂያዎች የመኝታ ቦታና የጤና አገልግሎቶች ባለመኖራቸው እስረኞቹ በጣም ከባድ ችግር ውስጥ መሆናቸውን በደብዳቤ ገልጸውልን ነበር ጥፋተኛ ሆነን ተፈርዶብን አልታሰርን አሊያም ነጻ ተብለን አልተለቀቅንም ያሉት እነኚህ እስረኞች ተስፋ የሌለው ህይወት እየኖርን ነው ሲሉ አክሏል የፌደራል ፍርድ ቤት ጉዳያችንን በቀጥታ ማየት ሲገባ ለአማራ ክልል ጠቅላይ ፍርድ ቤት ወክልና በመስጠቱና አቃቢ ህጎችን ጨምሮ የፍርድ ቤቱ ዳኞች ለኦሮሞ ጥላቻ ያላቸው የአማራ የጽንፈኛ ቡድን ደጋፊዎች በመሆናቸው የፍርድ ቤት ሂደቱ እንዲስተጓጎልብን ያደረጉ ይገኛሉ ነው ያሉት የፖለቲካ እስረኞቹ እናም ጉዳዩ የሚመለከተው አካል ፍትህ እንዲያሰፍንልን እንጠይቃለን ብሏል በሌላ ዜና ለተማሪዎች ውጤት ማሽቆልቆል የትምህርት ጥራት መጓደል የመምህራን ብቃት ማነስ የተማሪዎች በትምህርት ላይ ትኩረት አለማድረጋቸውና የወላጆች ክትትል ማነስ ጉልህ ድርሻ እንዳለው ተገለጸ በሀገር ውስጥ ያለው ጦርነትና ለመረጋጋት ድርሻ ደግሞ ይላቀ ተጽዕኖ እንዳለው ብዙዎች እየተናገሩ ይገኛሉ የትምህርት ሚኒስቴር የ12ኛ ክፍል ሀገር አቀፍ የፈተና ውጤት ማሳወቁን ተከትሎ ድንጋጤን ፈጥሯል ከተፈተኑ ተማሪዎች መካከል 3.2 በመቶ ብቻ ናቸው ከ50 በመቶ በላይ ውጤት ያመጡት የህዝቡ አስተያየት እንደሚከተለው ይቀርባል በትናንትናው ዕለት ትምህርት ሚኒስቴር የ12ኛ ክፍል ሀገር አቀፍ የፈተና ውጤት መልቀቁን አስመልክቶ በሰጠው መግለጫ ላይ የተለያዩ አስተያየቶች እየተሰጡ ይገኛሉ። በሚኒስትሩ መግለጫ ከ845000 ተፈታኞች መካከል 27267 ተማሪ ብቻ ከ50 በመቶ በላይ ማምጣታቸውን ገልጸዋል። ይህም በበርካታ የህብረተሰብ ክፍሎች ዘንድ ድንጋጤን ፈጥሯል። በአሜሪካን ሀገር የዩኒቨርሲቲ መምህር የሆኑት ዶክተር ሚልኬ ሳሚደጋ በማህበራዊ ሚዲያ ገጻቸው ላይ ባሰፈሩት አስተያየት የጸጥታቸው ግሩ ባለባትና የጥይት ድምጽ በሚሰማባት ሀገር ላይ የሚማር ተማሪ መጨረሻው ይሄ ነው ብለዋል። በጣም አሳዛኙ ነገርም የትምህርት ሚኒስቴር ለወደቁ ተማሪዎች የመፍትሄ ሐሳብ አለማቅረቡ ነው በማለት ሐሳባቸውን ሰጥተዋል። ጦርነት ያለባት ሀገር ውስጥ የሚኖሩ ህዝቦች ለተስፋ መቁረጥ ተጋላጭ እንደሆኑ መጨመራው ገልጸዋል። ሐሳባቸውን ለሚዲያችን ያካፈሉ አካላትም የተለያዩ ነጥቦችን በማንሳት ላይ ይገኛሉ። በነቀምቴ ከተማ የሚኖሩ የተማሪ ወላጅ በሰጡት አስተያየት እንደ ሀገር ያለው የሰላም እጦትና የጸጥታ ችግር በተማሪዎች ላይ ቀጥተኛ ተጽዕኖ እየፈጠረ እንደሚገኝ ተናግረዋል። በተለይም በወለጋ ባለፉት አመታት መንግስት የኦሮሞ ነጻነት ሰራዊትን አጠፋለው በሚል ሰበብ በንጹሃን ላይ ያደረሰ ያለው ጥቃት በተማሪው ላይ የስነ ልቦና ችግር መፍጠሩን አስረድተዋል። ሌላኛው የሐሮማያ ከተማ ነዋሪ በሰጡት አስተያየት የትምህርት ጥራትና የመምህራን ብቃት ማነስ እንደ ችግር አስቀምጧል። ብሔራዊ ፈተናውን ከሰጡት 3106 ትምህርት ቤቶች መካከል 1328 ውስጥ አንድም ተማሪ ከ50 በላይ ያለማምጣቱ በትምህርት ቤቶቹ ትምህርት ጥራት ላይ ጥያቄን የሚያስነሳ መሆኑን ጠቅሰዋል። ትምህርት ሚኒስትሩም በትምህርት ቤቶች የመማር ማስተማር ሂደት በጥብቅ መከታተል እንዳለበት አስረድተዋል። የአሰላ ከተማ ነዋሪ የሆነችው የተማሪ ወላጅ እንደገለጸችው ከሆነ ከዚህ ቀደም የነበረው የትምህርት ስርዓት ውድቀት እስካሁን ድረስ ተጽዕኖ እያሳደረ መሆኑን አንስተዋለች። ሌላው የፍንፍኔ ከተማ ነዋሪ በበኩላቸው ለተማሪዎች ውጤት በከፍተኛ ደረጃ መውደቅ ተማሪና የተማሪ ወላጅም ተጠያቂ ነው ባይ ናቸው። ተማሪዎች ትምህርትን በአግባቡ ከመከታተል ይልቅ አብዛኛውን
ጊዜያቸውን በሶሻል ሚዲያ ላይ መጠመድና ተማሪዎች ለተለያዩ ሱሶችና አልባሌ ነገሮች መጋለጣቸው ውጤታቸው ላይ ቀጥተኛ ተጽዕኖ ይኖረዋል ብለዋል። ዩኒቨርሲቲ መምህር የሆኑት አስተያየት ሰጪ በሰጡት ሐሳብ የወደቁ ተማሪዎች ተስፋ መቁረጥ እንደሌለባቸው አንስተው በወደቀው የትምህርት ስርዓት ባለድርሻ አካላት ኃላፊነት ባልወሰዱበት ከስር ተጀምሮ ባልተሰራበት ስርዓተ ትምህርት እዚህ ደረጃ ላይ ደርሰው ቢወድቁ ተማሪዎች ብቻቸውን ተጠያቂ መሆን እንደሌለባቸው አንስተዋል። የ2023 የኢሬቻ በዓል በተለያዩ የአፍሪካ ሀገራት ውስጥ በሚኖሩ የኦሮሞ ተወላጆች ዘንድ ተከበረ። በጅቡቲ፣ በኢኳቶሪያል ጊኒ እና በደቡብ አፍሪካ የሚገኙ የኦሮሞ ማህበረሰብ ተወላጆች የኢሬቻን በዓል አክብረዋል። አሁንም ሶፊያ ገድር ተጨማሪ አላት። የኦሮሞ ማንነት መገለጫ የሆነው የኢሬቻ በዓል በውጪ ሀገራት የሚኖሩ ኦሮሞዎች ዘንድ መከበሩን ቀጥሏል። በደቡብ አፍሪካ በርካታ የኦሮሞ ተወላጆች በተገኙበት የኢሬቻ በዓል ተከብሯል። ባለፈው እሁድ በደቡብ አፍሪካ ጆሃንስበርግ ከተማ የሚኖሩ የኦሮሞ ማህበረሰብ ተወላጆች በኦሮሞ የባህል አለባበስ አሸብርቀው ወደ ኢመሬሻ ወንዝ በመውረድ ኢሬቻን አክብሯል። በተመሳሳይ በኢኳቶሪያል ጊኒ የሚኖሩ የኦሮሞ ተወላጆች የኢሬቻን በዓል በደማቅ ሁኔታ ያከበሩ ሲሆን በኦሮሞ ባህል መሰረት ጥብሳር በመያዝ ወደ አትላንቲክ ውቅያኖስ ወርዶ ኢሬቻን አክብሯል። በተመሳሳይ በጅቡቲ የሚኖሩ የኦሮሞ ተወላጆች ኢሬቻን በዓል አክብሯል። የበዓሉ ተሳታፊዎች ኢሬቻን በዓለም ለማስተዋወቅ እንደሚሰሩ ገልጿል። በጅቡቲ በተከበረው በዚህ በዓል ላይ የሀገር ሽማግሌዎች፣ ሴቶች፣ ቀሬና ቀሬዎች ተገኝተው በተለያዩ የኦሮሚያ ዞኖች ጭፈራ በዓሉን አድምቀውታል። ከውጭ ወዳገኘነው ዘገባ ስናልፍ እስራኤልና ሐማስ በገቡበት ግጭት ምክንያት የእስራኤል ባለስልጣናት ወደ ጋዛ የሚሄዱ የነዳጅ የመድኃኒትና የምግብ አቅርቦቶች እንደምታቋርጥ ተናገረች። እነዚህ መሰረታዊ አቅርቦቶች የሚቋረጡ ከሆነ ወትሮም በችግር ውስጥ በሚገኘው ጋዛ ሰርጥ ያለው የሰብአዊ እርዳታ አቅርቦት ቀውስ ክፉኛ ይባባሳል ተብሎ ተሰግቷል። ትናንት ሰኞ እስራኤል የኤሌክትሪክ ምግብና ውሃ አቅርቦት ልታቋርጥ እንደምትችል ገልጻ ጋዛ ላይ ሙሉ ከበባን አውጃል። ጋዛ የምትመራው በሐማስ ቢሆንም የአየር ክልሉና የባህር ዳርቻዎችን የምትቆጣጠረው እስራኤል ናት። በተጨማሪም ማንና ምን ወደ ጋዛ ይለፍ የሚለውን የምትወስነው እስራኤል ነች። ባለፈው ቅዳሜ አዲስ ግጭት ከተቀሰቀሰ በኋላ ደግሞ መድኃኒትና ምግብን ጨምሮ እስራኤል ወደ ጋዛ የሚገባውን አቅርቦት አቋርጣለች። ካለፈው ቅዳሜ ጀምሮ እርዳታ በአካባቢው እንዳልደረሰም ነዋሪዎች ተናግረዋል። የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ ስቴቨን ዱጃርክ በግጭቱ በርካታ የጤና ባለሙያዎች መጎዳታቸውን የገለጹ ሲሆን ቢያንስ 7 የጤና ማዕከላት መውደማቸውንም ጠቁሟል። ባለፉት ቀናት ውስጥ እስራኤል ተከታታይና ከባድ የአየር ድብደባዎችን ጋዛ ላይ እየፈጸመች ነው። እሁድ ዕለት የተፈጸመው የአየር ጥቃት ግን ጋዛ ከረዥም ዓመታት በኋላ ያስተናገደችው ከባድ ጥቃት ነው ተብሏል። እስራኤል የምትፈጽመው ጥቃት ሐማስን ኢላማ ያደረገ ነው ይባል እንጂ ሲቪል ሰዎችንና ተቋማትም የጥቃቱ ሰለባ እየሆኑ ነው። የፍልስጤም የውጭ ጉዳይ ሚኒስትር በጋዛ የሚገኙ 2 የስደተኛ መጠለያዎች በእስራኤል የአየር ጥቃት ተደብድበው በርካቶች መሞታቸውንና መጎዳታቸውን ገልጸዋል። የመንግስታቱ ድርጅት ባወጣው መረጃ 123,538 ሰዎች ጥቃቱ በፈጠረባቸው ፍርሃትና መኖሪያ ቤታቸው በመውደሙ በጋዛ ውስጥ ተፈናቃይ መሆናቸውን ይፋ አድርገዋል። የተመድ የሰብአዊ እርዳታ ጽህፈት ቤት ወይም ኦቻ በበኩሉ 73,000 ሰዎች በትምህርት ቤት ውስጥ መጠለላቸውን አስታውቋል። እስራኤል በጋዛ ላይ ጥቃት የጀመረችው የሐማስ ታጣቂዎች የእስራኤልን ድንበር ጥሰው ጥቃት በመፈጸማቸው ነው።
ከኦኤምኤን የአማርኛው ክፍል ለለተያዝናቸው ዘገባዎች እስካሁን ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።